በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይልትና ያመት ይዝምናት ጌታ ክረምትና በጋን ማልትና ሌሊትን ያፈራረቀ ከዚህ ሰዓት አድርሶናልና ክብርና ምስጋና ለርሱ ይሁን። ሰላም ጤና ይስጥልን። ይህ የመክሊት ዘተዋዶ ድምጽ ነው። ቅዱስ መርቆሬዎስ ስጋችሁን የሚገሉትን አትፍሯቸው ነፍሳችሁን መግደል አይችልምና የሚለውን አምላካዊ ቃል መሰረት በማድረግ ሳይፈሩ ስለ ክርስቶስ መመስከራቸው እንደ ታላቅ ወንጀል ተቆጥሮባቸው በሰይፍ አንገታቸውን በመቆረጥ ሕይወተ ስጋቸውን ካሳለፉት አንዱ ቅዱስ መርቆሬዎስ ነው። ቅዱስ መርቆሬዎስ ፊሉፓዴር የሚባል ስም አለው። ትርጓሜውም የእግዚአብሔር ወዳጅ የኢየሱስ ክርስቶስ አገልጋይ ማለት ነው። የመርቆሬዎስ አባት በዘመኑ ለነበረው መሪ ባለሟል ነበር። አባቱ ከሞተ በኋላ የአባቱን ሹመት ለመቀበል ዳኪዎስ ወደሚባለው ንጉሥ ሄዶ የአባቱን ሹመት ተቀበለ። በዚያ ወራት ንጉሡ ዳኪዎስ ጣዖት አቁሞ ሕዝቡ ሁሉ በጠቅላላ እርሱ ላቆሙ ጣዖት እንዲሰግድና መሥዋዕት እንዲያቀርቡ አዋጅ አስነገረ። ቅዱስ መርቆሬዎስም ከነ ሠራዊቱ መጥቶ እንዲሰግድና መሥዋዕትም እንዲሰዋ ታዞ ነበር። ቅዱስ መርቆሬዎስ ግን እንኳን መሥዋዕት ሊሰዋና ሊሰግድ ከስብሰባው አልሄደም። ይህም ለንጉሡ ለዳኪዎስ በተነገረው ጊዜ እጅግ በጣም ተናደደና ቅዱስ መርቆሬዎስን አስጠርቶ በምን ምክንያት እንደቀረ ቢጠይቀው ቅዱስ መርቆሬዎስ በዳኪዎስ ፊት የሹመት ልብሱን አውልቆ ጥሎ በሰው ፊት ያመነብኝን እኔም በሰማያዊ አባቴ ፊት አምንበታለሁ ያለውን ቃል በመገንዘብ እኔም አምነውና የምሰግደው ሰማይና ምድርን ለፈጠረ ለአንድ አምላክ እንጂ ለማይሰማ ለማይለማ ለጣዖት አልሰግድም ሲል ተናገረ። ዳኪዎስ ወዲያውኑ ተይዞ አንገቱን በሰይፍ እንዲቆረጥ ስላዘዘ ቅዱስ መርቆሬዎስ በሰይፍ ተቆርጦ ሕይወተ ሥጋውን አሳልፏል። ሰማዕቱ በሥጋ ቢሞት በነፍስ አልሞተም። ስለ ክርስቶስ የሰጠ የምስክርነት ቃል ለሁል ጊዜ ሲታወስ ይኖራል። ጌታችን መድኃኒታችን ኢየሱስ ክርስቶስ በእኔ የሚያምን ሰው እኔ የምሠራውን ሥራ ይሠራል፣ ከዚያም የበለጠ ይሠራል ብሎ በቅዱስ ወንጌል እንደተናገረው ሰማዕታት በተጋድሏቸው፣ ጻድቃን በጾማቸውና በጸሎታቸው፣ መነኮሳት በትዕግሥታቸው ከፈጣሪያቸው ጋር የቅርብ ግንኙነት ስላላቸው በሕይወተ ሥጋም ሳሉ ሆነ ከሞቱ በኋላ በተሰጣቸው ቃል ኪዳን መሠረት ድውይ ይፈውሳሉ፣ ሙት ያስነሳሉ፣ ሌላም ልዩ ልዩ ተአምር ያደርጋሉ። ሰማዕቱ ቅዱስ መርቆሬዎስም ስለ ክርስቶስ ማስተማር እንደ ስህተት ተቆጥሮበት በተሳለው ሰይፍ ተቆርጦ ከሞተ በኋላ በተሰጠው ቃል ኪዳን በስሙ ወደ ቤተ ክርስቲያን እየመጡ ለሚማጸኑ ሁሉ ሐሳባቸውን ይፈጽምላቸዋል። በእርሱ ስም ከተፈጸሙትም ተአምራት አንዱን እንመልከተው። ኦሊያኖስ የሚባል አንድ ኢአማኒ ተነስቶ የክርስትና እምነት ተከታዮች የሆኑትን ሕዝቦች ሁሉ በጠቅላላ ያሰቃያቸው ነበር። በዚያው ዘመን የነበሩት የሃይማኖት አባቶች ባስሊዮስ እና ጎርጎሪዎስ ይባሉ ነበር። እነዚህ የሃይማኖት አባቶች በየዕለቱ በክርስቲያኖች ላይ የሚፈጸመውን ግፍ እየተመለከቱ ይጸልዩ ነበር። ዘወትር ጸሎት በሚያደርጉበት ቤተ ክርስቲያን ውስጥም የቅዱስ መርቆሬዎስ ስዕል ሰይፉን እንደመዘዘና ጦሩን እንደሰነዘረ በፈረሱ ላይ ተቀምጦ በራእይ መጣና ኡልያኖስ የተባለውን ጸረ ክርስቲያን በጦር ስለወጋው ወዲያውኑ ክፉ አሟሟት ሞተ። ባስሊዮስና ጎርጎሪዎስም ጸረ ክርስቲያን የሆነውን ኡልያኖስ በቅዱስ
በቅዱስ መርቆሬዎስ ስዕል አድሮ ድል ለነሳላቸው አምላክ ምስጋናቸውን እያቀረቡ በደስታ ተመልሰዋል። ይህንን በማስመልከት ቅዱስ ያሬድ ባስሊዮስና ጎርጎሪዮስ ወደ ቅዱስ መርቆሬዎስ ስዕል ጸለዩ። በስዕሉ ፊት ለፊትም ቆመው ኦሊያነስን ገደልከውን ብለው ወደ ፈጣሪ ሲጠይቁ የሰማይቱ መርቆሬዎስ ስዕል አንገቱን ዘንበል አደረገ። ባስሊዮስና ጎርጎሪዮስም ደስ አላቸው። እግዚአብሔር ለአገልጋዮቹ የሚያደርገው ታምር በዘመን የሚወሰን አይደለም። ወዳጆቹ ካሁን ቀደም ብዙ ተአምር አድርጎላቸዋል፣ አሁንም እያደረገ ነው፣ ወደፊትም ያደርግላቸዋል። ስለዚህም ቅዱስ መርቆሬዎስ በሕይወተ ሥጋ ሳለ ካደረጋቸው ተአምራት ሌላ ከሞተም በኋላ በስዕሉ አንጻር ቆመው ለተማጸኑት ልመናቸውን በመቀበል ከጠላታቸው ነፃ አድርጓቸዋል። ስለዚህ በእግዚአብሔር አምነን በቅዱስ መርቆሬዎስ ቃል ኪዳን እንማጸናለን። የቅዱስ መርቆሬዎስ ረድኤትና በረከት አይለየን። አሜን።